ሄሎ ሄሎ፣ ጤና ስጥልን። ድምፄ ይሰማችኋል? ድምፄ ይሰማችኋል? እንዴት ናችሁ? ሁሉ ሰላም ነው? እርሚ ሰላም ነው ወይ? እንዴት ነው ወዳጄ? ሁሉ ሰላም ነው? በፌስቡክ ረዥም ጊዜ በኋላ ዛሬ ብቅ አልኩኝ። ድምፄ ይሰማ አይሰማ እያወቅኩ አይደለም። ሰዎች ብዙ ሰዎች እየገባችሁ እንደሆነ ያሳየኛል። አቢ ሰላም ነው ወይ? ጥያቄው ተመልሷል። ጥያቄው ተመልሷል። እርሚ ሁሉ ሰላም ነው ወይ? የእኛ ሀገር ፖለቲካ የሀገር ቤቱ በቡጢ ነው። የውጭው ግን አልተሳቀቃችሁም? እኔ ጀዋርን ለመቃወም የተወጣው ሰልፍ መጀመሪያ ሲጀምር ራሱ እያናደደኝ ነበር። አሁን ደግሞ የባሰ ስድብ ሲጨመርበት። ማሺ ሰላም ነው? ማሂር ቴንክ ዩ ሰላም ቴንክ ዩ ቴንክ ዩ። ድል ለኦሮሞ ሰላም ነው ወይ? እንዴት ነህ? ከፌስቡክ ስንጠፋ ጠፋችሁ እናንተ። ካድሬንች ለጀዋር ካድሬ ከመሆን ጠቅላይ ሚኒስትሩ ካድሬ መሆን ትንሽ ያዋጣል። ብር ይከፈላል ትሎ የለ ተከፋይ ካድሬ ትሎ የለ። ዳውድ በዩቱብ ነው በብዛት መጣ። አሁን በፌስቡክ ሰው ማስገባት እየቻልኩ አይደለም። አክቹዋሊ ወደ ዩቱብ ማግሬት አድርገናል ማለት ነው። በዛ ምክንያት ነው ጠፋሁት። አክቹዋሊ ብቅላለሁ አለው ለማለት ያክል ብቅላለሁ አልፎ አልፎ። እንዴት አያችሁ ሰሞኑን? እኔ አንዱ በጣም ግራ እየገባኝ ያለው ታክሞ የማይታከም የማይፈወስ በሽተኛ የሆነ የእኛ ሀገር ፖለቲካ። በተለይ እኔ እንደው ይህን አመት ሙሉ ካወራሁት 80% ስለዚህ ነገር እንዳይሆን እጠረጥራለሁ፣ እገምታለሁ። ይሄ በአንድነት ስም በኢትዮጵያዊነት ስም የቆሸሸን ነገር ይዞ ሰልፍ መውጣት፣ የቆሸሸን ነገር ይዞ አደባባይ መውጣት። የማያኗኑር አብሮነትን የሚከለክል ጉዳት ያለው ሌላውን የሚያቆስል አንድን ብሔር አይደለም እኮ። ዶ ዩ ቲንክ ጫልቱ ምኑ ጋር ነው ስድብ የሚሆነው? ጫልቱ ጫልቱ ትርጉሙን አላውቅም። ምኑ ጋር ነው ጫልቱ ስድብ የሆነው? አማርኛ ስላልሆነ ስድብ ነው? ስም ከአማርኛ ውጪ ስም ስድብ ነው ወይ? ምንድን ነው ያገናኘው? ጀዋርን እና ጫልቱን ምን አገናኘው? ብሔርንና ግለሰብን ምን አገናኘው? ቋንቋን ምን አመጣው እዚህ አደባባይ? አለምቱ በቀለ ጂን እነሱ ስድብ ካልሆኑ ጫልቱ እንዴት ነው ስድብ ሊሆን የምችለው? ሀዲይኛ እንዴት ነው ስድብ ሊሆን የምችለው? ወላይትኛ እንዴት ነው ስድብ ሊሆን የምችለው? ከምባትኛ እንዴት ነው ስድብ ሊሆን የምችለው? ሰው እንዴት በቋንቋ ይሰደባል? ሰው በቋንቋ ጫልቱ የሚል ስም በቋንቋ ነው ወይ የሚሰደበው? ይሄ ምን አይነት የጠነባ በሽታ ነው? ይሄ ልብ ውስጥ ያለ ከአንደበቱ ይሄን የሚያወጣ ሰው ነው ኢትዮጵያዊ ነኝ የምለው? የሰለጠንኩኝ ነው የምለው? ያወቅኩ ነኝ የምለው? ኢትዮጵያ ትቅደም የምለው? አንድነት የሚባለው ከእንደዚህ አይነት የተጨማለቀ አስተሳሰብ ጋር ነው? ከእንደዚህ አይነት በእንደዚህ አይነት አስተሳሰብ ምን አይነት አንድነት ነው የምታስበው? አንድ ለመሆን ከአንተ ጋር ስሜን መቀየር አለብኝ? ማይ ጉድነስ በእውነት በዚኛው ክፍለ ዘመን ሰው እንደዚያ ሰው ይኖራል ብላችሁ አስባችሁ ታውቃላችሁ? በዚኛው ክፍለ ዘመን ኢትስ ቬሪ ሾኪንግ። እውነት ለመናገር እንደዚህ ዮኒ ዌልካም፣ በጣም ትንሽ ኢሞሽናል ሆኛለሁ።
ስትናገር ሰምቻለሁ። ይሁን እነዚህ ሰልፎች የማይረቡ ሰልፎች እንደሩ ስትናገር ሰምቻለሁ። ታንክ ዩ ሶ ማች። እኔም ተናገር ያለው በዚህ ዙሪያ በሰልፍ የሚመጣ ለውጥ የለም እኛ ጋር። እነዚህ ሰልፎች ሰሞኑን ማለት ነው፣ ሰሞኑን በጅዋር ላይ የተደረጉ ሰልፎች ካመጡት ጥቅም በብዙ እጥፍ ክሳራ ነው ያስከተሉት። ክሳራ ያስከተሉት ለነዚህ ለቆሞ ቀሮች አይደለም፣ እነዚህ የበሰበሱ ፖለቲከኞች አይደሉም። እነዚህ ክፍለ ዘመኑን የማይመጥኑ ያለ ጊዜ በባከነ እድሜያቸው የሚኖሩ እነዚህ ሰዎች በ21ኛው ክፍለ ዘመን ሊኖሩ አይገባም። የድንጋይ ዘመን ሰዎች ናቸው። በስህተት ነው እዚህ ዘመን ላይ የተወለዱት። በቃ ዘግይተው የተወለዱ ዘግይተው በስህተት ቆይተው የተወለዱ ናቸው። የአስተሳሰብ ዝግመት ያልጨረሱ ማለት። እኔ በሪቮሉሽን አላምንም፣ ግን በአስተዛዘብ ሪቮሉሽን አምናል። በአስተዛዘብ ማለት የድንጋይ ዘመን የሚባለው ከሰፈሩ ውጭ ሌላ የማይታይ እንቁራሪት አይነት የሆነ በሱ ኩሬ ውስጥ ከሱ ኩሬ ውጭ ዓለም ያለው የማይመስል ከሱ ቋንቋ ውጭ ቋንቋ ያለው የማይመስል ከሱ እምነት ውጭ እምነት ያለው የማይመስል የታጠረ የተገነባ በድንቁርና የተገነባ በጥላቻ የተገነባ ሌላውን ከለር ማየት የማይችል ሌላው ውበት ማየት የማይችል ሌላውን ብልጽግና ማየት የማይችል በልዩነት መኖር የማይችል ከብሔርተኞች በላይ ጠላት ይሄ ነው። ለኢትዮጵያ ለብሔርተኞች መፈጠር ምክንያት ይሄ እኮ ሌላ አይደለም፣ ዋናው ምክንያት እኮ ይሄ ነው። ጫልቱን የማያከብር ኢትዮጵያ ነው እንግዲህ የሚፈልጉት። ከዛ በኋላ ጫልቱ መጣ። በአጋጣሚ ደግሞ ጫልቱን ባሉ እኔ የማውቃቸው ልጆች አሉ፣ ቆንጆ ናቸው። ደግሞ ትርጉሙ ምንድን ነው ጫልቱ ማለት? እስቲ ንገሩኝ። እውነት ለመናገር ምን ማለት ነው? እዚህ ኦሮሞኛ የምትችሉ ሰዎች ካላችሁ ጫልቱ ማለት ምን ማለት ነው? ኢትዮጵያ በእውነት ማለት ነው ብሔርተኛው አክራሪ ብሔርተኛው ይልቅ ኢትዮጵያን ለኢትዮጵያ ከፍተኛ ጠንቅ እየሆነ ያለው ማለት ነው። ይሄ ዝገታሙ ይሄ መኖር በማይገባበት ዘመን ከናስተሳሰቡ የምኖር መኖር የማይገባው አይደለም። ስለ አንድነት ስለ ፖለቲካ ማውራት ይቅርና ማለት ነው መኖር የማይገባው በዚህ ዘመን መፈጠር የማይገባው የተበላሸ እነሱ ናቸው ለሀገር ጠንቅ። ይሄ አስተሳሰብ ነው ለሀገር ጠንቅ የሆነው። ይሄ አስተሳሰብ ነው ለልዩነት ማዳበሪያው። ይሄ አስተሳሰብ ነው ለብሔርተኝነት ማዳበሪያው ለልዩነት። ማንም እንኳን ሰው እንስሳ እንኳን ብትገፉት በቀል እርምጃ ይወስዳል። በዚህ ዘመን አምብልበብል በቃ እኔ እንዴት አድርገው አሁን አክቹዋሊ ከአንደበታቸው ይውጣ ጥሩ ነው። እንዴት መጀመሪያ በልቦናቸው ውስጥ ልኖር ቻለ? እንዴት አንድ ሰው አንድን አክቲቪስት ለመቃወም ወጥቶ አንድን ብሔር ተሳድቦ ይመለሳል? ነውርነቱ ደግሞ በኢትዮጵያዊነት ስም ነውርነቱ ደግሞ ባንዲራ ተይዞ ነው። እንግዲህ ይህም ባንዲራ ለምን ጠላህ ብለህ ልጠይቀኝ ትመጣለህ ማለት ነው። ይህም ለምንድን ነው አንድነቱን ለምንድን ነው የሚጠሉት ብለህ ደግሞ በእውነት እኔ እንትኑ ቢኖረኝ ማለት ነው እነዛን ሰዎች ቁጭ አርጎ ማለት ነው ለነገሩ እኔ ልንገራችሁ እንደናንተ አይነት አሁን በአንድነት ስም በኢትዮጵያዊነት ስም ይሄን ቆሻሻ አስተሳሰብ ይዛችሁ ኢትዮጵያ ገነት ብትሆን እራሱ መኖር አልፈልግም። እንደዛ ኢትዮጵያ ውስጥ ገነት ብትሆን ነው የምላችሁ። ለተለውን አሁን ድሃ ምስኪን ሀገር ትቅርና ማለት ለጫልቱ ቦታ የሌላት ኢትዮጵያ ሆና የምትቀጥል ይመስላችኋል? ጫልቱነትን የማያደንቅ አዶር የማያደርግ ኢትዮጵያ አይኖርም። ይህንን መዋጥ ካልቻላችሁ ኢትዮጵያ የእናንተ አይደለችም። ሂዱ ውጡ።
ከኢትዮጵያ ወጣችኋል አይደለ? ኢትዮጵያ ራስ ወጡ ከእናንተ ውስጥ። የእናንተ ኢትዮጵያ በጣም የቆሸሸች ናት። በጣም የምትሸት ኢትዮጵያ ነች እናንተ። የእናንተ አንድነት የበሰበሰ አንድነት ነው። የእናንተ አንድነት ድንጋይ ነው፣ ፍሬ የማይሰጥ ነው። ለም አይደለም እናንተ ኢትዮጵያዊነት። ይሄን ጥላቻ በኢትዮጵያ ውስጥ መሸሸግ አይቻልም። ይሄን ጥላቻ በባንዲራ ብትጠቀልልም ይሸታል። ደግሞ አደባባይ ወጥተህ ይህን ትተፋለህ። ከዛ ከፈረንጅ ጋር ትኖራለህ። ፈረንጅኛ ስም አክብረህ አማርኛህን አክብረህ ማለት ነው። ጫልቱን ለማክበር ገት የለህም። ጫልቱን ለመቀበል ገት የለህም። አቅምም ፍላጎትም የለህም። አንድነት ፈላጊ ነህ አንተ። እንግዲህ 80 ምናምን ብሔረሰብ ለመቀበል ፍላጎት የለህም፣ ግን አንድነት ፈላጊ ነህ አንተ። የእናንተን አንድነት የምትፈልጉትን አንድነት ብትፈልጉ የምታገኙበትን አንድ ቦታ ልንገራችሁ። በእናንተው በቅዠት ዓለም ነው፣ በእናንተው በእብደት ዓለም ውስጥ ነው የምታገኙት። እናንተ የምትሉት አንድነት ነገርኳችሁ፣ ጫልቱን አዶር የማታደርግ ኢትዮጵያ ልትፈጠር አይደለም፣ ልትታሰብ አትችልም። ጫልቱን በኩራት የማትራመድበት ኢትዮጵያ ለአለምቱም ለጫልቱም እኩል የማይሆንበት የለም። እሱ ነገር ማለት ነው። በምኞት ዓለም ውስጥ ነው ያለው፣ በእናንተ ውስጥ ነው ያለው። ከቻላችሁ አታውጡት፣ ምክንያቱም ይሸታል፣ ያበሰብሳል፣ ይቀፋል፣ ያሳፍራል። ተሸማቀቅን እኮ አልጠቀርኩም እንደ ዛሬ ትንሽ ይሄን ከሰማ ወዲህ እንዴ እኔ ጀዋርን ለምትቃወም አላችሁ ብዬ ጀዋር መቃወም ውጤት አያመጣም ብዬ አወራለሁ። እናንተ ይህንን አክቹዋሊ ለጀዋር በጣም ተጠቀማችሁት፣ በደንብ አድርጋችሁ ነው የተጠቀሙት። አትፈልጉም ኢትዮጵያን አንድነት፣ በጣም አትፈልጉም። ጫልቱ ብለህ ሰድበህ ጀዋር አቅሙ ይቀንሳል። ከዚህ በኋላ ነዳጅ ምክንያት እየሰጠ በቂ ምክንያት ከእናንተ ጋር ለመኖር እንደማይቻል በቂ መረጃ ላይ መረጃ እየጨመርክ፣ ቁስል ላይ ቁስል እየጨመርክ፣ በደል ላይ በደል እየጨመርክ፣ በታሪክ ስንጣላ ታሪክ ለማከም ስንጮ ሌላ አዲስ በደል ትፈጥራለህ፣ አዲስ ስድብ ታመጣለህ። በዚህ ዘመን፣ በእኩልነት ዘመን፣ በነፃነት ዘመን፣ በነፃነት ምድር ለካ ሰውን አገር አይቀይርም። ሰው ተጣሞ የተወለደን ተዘግቶ የተወለደን ደንድኖ የተወለደን ድንጋይ ለካ አዲስ አበባም አሜሪካን ብታስቀምጠው ድንጋይ ነው። ለካስ አይቀየርም፣ ህይወት የለውም። ለካ ድንጋይ የትም ድንጋይ ነው። ካናዳ ብትወስዱ ድንጋይ ነው። ባህር ዳር ብታስቀምጡ ድንጋይ ነው። መቀሌ ብታስቀምጡ ድንጋይ ነው። አዋሳ ብታስቀምጡ ድንጋይ ነው። ምንም ይሄን ድንጋይ እንደውም አንድ ላይ አንድ የምትተርፍ አማራጭ በጥልቅ ቀብሮ አፈር አድርጎ በሂደት እየበሰበሰ አፈር ወደ መሆን ካልሄደ በስተቀር ትርጉም የለውም። ድንጋይ ነው። እድሜ ይኖረዋል፣ ጥንካሬ ይኖረዋል፣ የድንዳኔ ጥንካሬ። ለውጥ ግን የለውም፣ ብስለት የለውም። የዛሬ 50 ዓመት የሚያስበውን ከ50 ዓመት በኋላም ድንጋይ ሆኖ ይጠብቃቸዋል። ድንጋይ ሆኖ ወይ በውሃ ውስጥ አስገብታቸው ወራጅ ውስጥ ብትጨምሩ እየተጋጨ ምን አይነት ሳይዙ ቢቀንስል ነው። እንደ መልኩ ትንሽ ይሻሻል ነበር። ከሀገር ሲወጣ አንድ ድንጋይ ወስዳችሁ አባይ ምንጭ ላይ ብትጨምሩ ግብፅ እስከሚደርስ ቢያንስ ሳይዙ ቀንሶ ቅርጹ ቀንሶ እንደ ባልጩት መስሎ ደርስ ይችላል። እነዚህ ግን እንደዛ መሆንም አልቻሉም። ያን ሁሉ ማይልስ አቋርጦ መጥተው ዛሬም ጥንት የተሰደበውን የጥንት የጠዋቱን ባለድመት ስድቡን ማለት ነው አምጥቶ ጫልቱ ይላል አሜሪካ ቁጭ ብለው ፕራውድሊ በማይክራፎን በአደባባይ። ለምን? ለብሔረሰቦች መብት ወጥቶ ማለት ለአንድነት ለአንዲት ኢትዮጵያ ወንጀለኛን ለመቃወም ወጥቶ ፍትህን ለመጠበቅ ወጥቶ ይታያችሁ፣ ብሔረሰብን ይሳደባል ማለት ነው። ምክንያቱም ጫልቱ የምትባል ሴት አይደለችም። እኔ ባለፈውም አንድ ዲሲ ላይ እንደዚህ ጫልቱ፣ ትክክለኛ ስሟ ጫልቱ አይደለም የተሰደበችው ሴት ጫልቱ ጫላ እንደዚህ የተሰጠ ነው ስድብ። ስለዚህ የተፈለገው ብሔረሰብን ነው፣ ጀዋርን ሳይሆን አታክ ማድረግ የተፈለገው ኦሮሞን ነው።
ይሄ ነው የገደለን እኛ እንገራቸው የሚገለን መሃል ላይ እንዳንመጣ የሚገለን አንዱ ይሄ ነው። እውነተኛ ኢትዮጵያዊነትን እውነተኛ ህብረትን የሚገለው ይሄ ነው አንዱ። በጣም በጣም ነው እየወጋችሁ ያላችሁ፣ ኢትዮጵያዊነትን እየወጋችሁ ነው። ስትወጉ ደግሞ ማለት ነው ሲሄድም ሲመለስም በሚወጋ ውጋት ነው። ስለ አብሮነት ለሚያወራ አብሮነትን ለሚመኝ ሰው ምን አይነት ቁስል ምን አይነት በደል እየበደላችሁ እንደሆነ አስብ። ኦሮሞ ብቻ አይደለም በዛ በጫልቱ ውስጥ ኦሮሞ ብቻ አይደለም የተሰበሰበው የተሰደበው፣ ሁሉም በራሱ ብሔር ስም ያለው ሁሉ ነው የተሰደበው። ሶማሌውን ነው የሰደባችሁት፣ ትግሬውን ነው የሰደባችሁት። አማርኛ አይደለም አትርስም ስሙ ሀዲያውን ነው ሰማንያ ምናምኑም ብሔር ብሔረሰብ ነው የሰደባችሁት። ሰልፉን ኮኦርዲኔት ያደረጋችሁ ሰዎች መቼም ከባልደራስ አያልፍም፣ ከአብኖች አያልፍም። ማንም በግድ ካልሆነ በጉልበት ካልሆነ ባሪያ ሆኖ መኖር የሚፈልግ የለም። ማንም በተሰጠው እኔ በማንነት የሰድበኝ ማለት ነው ልታስረኝ ትችላለህ፣ ልትገለኝ ትችላለህ እንጂ አብረህ ከአንተ ቤት አልኖርም። ስለዚህ ኢትዮጵያ እንድትፈርስ ከጀዋር ይልቅ ከባድ ፈተና የሚሆነው ይሄ ነው። ከብሔርተኛው ይልቅ ከባድ ፈተና ድብቁ ኢትዮጵያዊ ነው። የበሰበሰ ኢትዮጵያዊ፣ ድንጋይ የሆነ ኢትዮጵያዊ፣ ለሌሎች ብሔሮች ክብር የሌለው ኢትዮጵያዊ፣ ለቋንቋዎች ክብር የሌለው ኢትዮጵያዊ፣ የማይንቀሳቀስ የማይለወጥ የዛገ ዘመኑን የማያውቅ ትውልድን የማያውቅ ትምህርት ያልቀየረው ሀገር ያልቀየረው እድሜ ያልቀየረው ወዳጅነት ያልቀየረው ስልጣኔ ያልቀየረው ፈጣሪ ራሱ አይቀይረውም። ይሄ አይቀይረውም፣ ሲኦል ያስገባዋል እንጂ አይቀይረውም። ፈጣሪ ከሰው እንደዚህ ጨፍልቆ እኮ አይሰራም። በቃ ሰጥ አይደል እንዴ? ጭንቅላትህን ለምን ብትጠቀመው? ኮፍያ ለማድረግ ብቻ